ሰላም ሰላም ተመልካቾች እንደምንቆያችሁ ዛሬ በ12 ኛ ክፍል ዩኒት ኤት ፓርት 4 ተገናኝተናል በዚህ ምዕራፍ ልና የምንሞክረው አተም ሴንድ ኒኩላይ የሚለውን ነው ከዛ በፊት ግን በቀኝ በኩል ከታች የምትገኘውን ግማሽ ልብ ቅርጽ ነካ በማድረግ ቤተሰብ እንዲሆኑ እንጠይቃለን ቀጥታ ወደ ትምህርቱ እንግባ ራዘርፎርድስ ሞዴል ኦፍ ዛአተም የራዘርፎርድ አተም ሞዴል ቢፎር ዘ 20 ሴንቸሪ ር ሃቢን ቫሪስ ሞዴልሶፍ አተም ከሀያኛው ሴንቸሪ በፊት የተለያዩ የአተሞች ሞዴሎች ነበሩ በ1906 ቶምሰን አንድ የአተም ሞዴል ዲስቨር አደረገ ምን ብለውን ዲስከቨር ያደረገው ከአተም ላይ ኤሌክትሮኖች ሪሙቭድ ይሆናሉ እና የአተሙ ዋናው ፓርት ምን ሆናል ፖቲቭ ቻርጅድ ይሆናል በተጨማሪ ደግሞ ኔጋቲቭ ቻርጅድ የሆኑ ኤሌክትሮኖች በላዩ ላይ ተበታት ነው ይገኛሉ ብሎ ጄጄ ቶምሰን ዲስከቨር አደረገ ከዛ በ1909 እና በ1911 መካከል ደግሞ የራዘርፎርድ ስቱደንቶች ጄጀር እና ማርስደን የተባሉ የራዘርፎርድ ተማሪዎች አንድ ኤክስፐሪመንት ሰሩ ኤክስፐሪመንቱ እንዴት ነው የሰሩት በዚህ ፊገር ላይ እንደምናየው ጎልድ ፎይል ተጠቅመዋል እዚህ ጋ ደግሞ ቻርጀድ ፓርቲክሎችን የሚለቁበት ሶርስ አለ በማይክሮስኮፕ ነው እነሱ የሚያዩት የሸፈነው እንትን ደግሞ ዚንክ ሰልፋይድ ነው ውስጡ ቫኪዩም ነው ከዛ ቻርጅት ፓርቲክሎቹ ሲለቀቁ ምን ይፈጠራል የሚለውን ነው ለመረዳት የሞከሩት የጠበቁት እነሱ ምንድን ነው ሁሉም ቻርጅድ ፓርቲክሎች ያልፋሉ ብሎ ነው የጠበቁት በእርግጥም አልፈዋል ነገር ግን የተወሰነ መዘበራረቅ ተፈጥሯል ሲያልፉ ማለት ነው አንዳንዶቹ ምን ሆኑ ዲፍሌክት አደረጉ ወይም ደግሞ አንግላቸውን ቀየሩ ሁሉም እንደተጠበቁት በስነ ስርዓት አልወጡም ማለት ነው እንደውም አንዳንዶቹ እየተመለሱም አሉ ከጎልድ ፎይሉ ጋር ተጋጭተው ወደኋላ ወደ ሰው ሰርሶ የተመለሱም አሉ አንዳንዶች ደግሞ ዲፍሌክት አደረጉ ማለት ነው እና ይሄ ለራዘርፎርድ በጣም ሰርፕራይዚንግ ሆነና የቶምሰን ሞዴል ምናልባት ትክክል ይሆናል በሚል ደጋግሞ ኤክስፐሪመንቱን ሰራው ራዘርፎርድ ማለት ነው ነገር ግን ያገኘው ውጤት ምንድነው ሴም ሪዛልት እና ምንም ብሎ ደመደመ የአተም ሞዴል መቀየር አለበት ብሎ ደመደመ ከዛ የሰራውን ኤክስፐሪመንት ደግሞ በግራ በዚህ በሰንጠረዥ መልክ ሊያስረዳ ሞክሯል ምን ይላል ሞስት ቻርጅድ ፓርቲክልስ ፓስ ሩ ዊዝ ሊትል በትንሽ መዘበራረቅ የሚያልፉ ከሆነ ዲግሪውም አንግሎፍ ዲፍሌክሽኑም ትንሽ ነው እና ሞስት ኦፍ ዛ አተም ኢዝ ኢምፒቲ የአተሙ አብዛኛው ቦታ ምን ይሆናል ኢምፒቲ ስፔስ ይሆናል ማለት ነው ከሰም ቻርጅ ፓርቲክልስ ዲፍሌክትድ ስሩ ላርጅ ንግልስ ኮንሰንትሬትድ ን ን ፕሌ በሁለተኛው ላይ ደግሞ ብዙዎቹ ዲፍሌክት አደረጉ ብዙዎቹ ቻርጅ ፓርቲክሎች በከፍተኛ አንግል ዲፍሌክት አደረጉ ይህንም በዲግሪ ከስንት ነው ያስቀመጠው ከ1 90 ዲግሪ ማለት ነው እና ኦል አተምስ አር ፖቲ ቻርጅ አተሙ ሙሉ በሙሉ ፖቲቭ ቻርጅ ነው የሚከበው ከ908 ደግሞ ምትሰማኒያ ማለት በጣም መመለስ ማለት ነው ምትሰማኒያ ማለት ዞሮ ተመልሶ እንደት መሰላችሁ አሁን እዚህ እንትን ላይ እንደምናየው አሁን የችኛ ዲግሪ ቴታ አአምስት ዲግሪ ምናምን ልትሆን ትችላለች ምትሰማኒያ ማለት እዚህ ጋር ነው ምትሰማኒያ ማለት ወደዚህ ማለት ነው መመለስ ሴንት ባክ ነው ወደ ሶርሱ ማለት ነው ስለዚህ ኤፊው ቻርጀድ ፓርቲክል ሴንት ባክ ቱ ሶርስ ሞስት ኦፍ ዘማስ ኤንድ ኦል ፖዘቲቭ ቻርጅስ ኢንታይኒ ሴንትራል ኒክለስ አብዛኞቹ ማሶች እና ፖዚቲቭ ቻርጆች ተመልሰው በምን ውስጥ ናቸው በሴንትራል ኒኩለስ ውስጥ ናቸው ማለት ነው ሴንትራል ኒኩለስ ውስጥ ነው እና በመጨረሻ ራዘርፎርድስ ሞዴል ኦፍ ዘአተም ኮንክሉድ ስናደርገው ምን ይለናል ኦል ዘ ፖዚቲቭ ቻርጅ ኤንድ ሞስት ኦፍ ማስ ኢዝ ኮንሰንትሬትድ ኢን ታይኒ ሴንትራል ኒኩለስ ሞስት ኦፍ ዘ አተም ኢዝ ኢምፒቲ ስፔስ ኤንድ ኤሌክትሮንስ ኦርቢት ኤጅ አብዛኞቹ ፖዘቲቭ ቻርጆች በኒኩሊስ ውስጥ ነው የሚገኙት እና አብዛኞቹ ማስና እና ፖዘቲቭ ቻርጆች ማለት ነው እንደገና ደግሞ ቦታው ኢምፒቲ ስፔስ ነው በብዛት ኢምፒቲ ስፔስ ነው በተጨማሪ ደግሞ በኤጁ ላይ ወይም ደግሞ በኦርቢቱ ላይ ኤሌክትሮኖች ይዞራሉ ብሎ ነው ራዘርፎርድ እንግዲህ የደመደመልን ስለ ራዘርፎርድ ይህን ያልካልን ኔልስ ቦህር ደግሞ ምን እንዳለን እንያ ኔልስ ቦህር ፕሮፖዝድ ዛት ስፔሲፊክ ኢነርጂ ሌቨል ግዚስትድ ዝን አንአተም ስትራክቸር ኔልስ ቦህር ደግሞ ፕሮፖዝድ ያደረገው ምንድን ነው በስፔሲፊክ ኢነርጂ ሌቨል ላይ ተመስርቶ ነው በአተሞቹ ስትራክቸር ስፔሲፊክ ኢነርጂ ሌቭል ላይ በተጨማሪ ደግሞ ኒክሊሱን ከሚከቡት ኤሌክትሮኖች በወርቢት ላይ ስለሚዞሩ ኤሌክትሮኖች ነው ፕሮፖዝድ ያደረገው እና ምናለን ኤሌክትሮንስ ዛታር ክሎዘር ቱ ዘ ኒክሊስ ሃብ ኤሎወር ኢነርጂ ወደ ኒኩሊስ የሚቀርቡት ኤሌክትሮኖች ያ ማለት ምንድን ነው እዚህ አካባቢ ያሉ ኤሌክትሮኖች ሎር ኢነርጂ ስቴት ላይ ነው የሚገኙት ከሚርቁት ማለት ነው እዚህ ኦርቢት አካባቢ ከሚገኙት እነዚህኛዎቹ መሀል ላይ የሚገኙት ሎ ኢነርጂ ስቴት ላይ ነው የሚገኙት ኤሌክትሮኖች በተለያዩ ቦታዎች ኤግዚስት ሊያደርጉ ይችላሉ በተለያዩ ስቴቶች ኤግዚስት ሊያደርጉ ይችላሉ ነገር ግን ከሃይር ኢነርጂ ሌቨል ወይም ደግሞ ከኤሌክትሮኑ ከሚርቀው ኤሌክትሮን ወደ ሎወር ኢነርጂ ሌቭል ወይም ደግሞ ቆይ እንደውም በመጀመሪያ የሚርቀውን ወይም ደግሞ ሀየር ኢነርጂውን ኢዋን ብንለው ሁለተኛውን ደግሞ የሚቀርበውን ደግሞ ወይም ደግሞ ሎወር ኢነርጂ ሌቭል ላይ የሚገኘውን ኢቱ ብንለው ኢዋን ወደ ኢቱ ሲሄድ ራዴሽን ኢሚት ያደርጋሉ ወይም ደግሞ ራዲሽን ይለቃሉ ይሄ ራዲሽን ደግሞ ኢነርጂ በምንድን ነው የሚሰላው አንድ ኢኩዌሽን አለ ኤች ኤፍ ኢልስ ቱ ኢ1ን ማይነስ e ወይም ደግሞ ሃየር ኢነርጂ ሌቨል ማይነስ ሎር ኢነርጂ ሌቨል ማለት ነው ይህን ሽን እንዳትረሱ በኋላ ጥያቄ እንሰራበታለን ኤሌክትሮንስ ካን ኦንሊ ኤግዚስት ኢን ስፔሲፊክ ኢነርጂ ስቴትስ ኤንድ ዊል ኖት ቢ ፋውንድ ዊዝ ኢነርጂ ቢትን ዚስ ስቴትስ ኤሌክትሮኖች በተወሰነ ኢነርጂ ስቴት ውስጥ ነው የሚገኙት ወይ በሃየር ኢነርጂ ስቴት ወይም ደግሞ በሎር ኢነርጂ ስቴት ማለት ነው በመሃል ልናገኛቸው አንችልም እና ብህር ደግሞ ሌላ ኤክስፕሌን ያደረገበት መንገድ አለ በላይን ስፔክትራ ኤክስፕሌን አድርጎልናል እዚህ ጋር እንደምታዩት ፊገር ኤት ላይ የተለያዩ ፍሪኩንሲዎች ያላቸው እያንዳንዱ ኤለመንት ደግሞ የራሱ የሆነ ዩኒክ ፓተርን አለ በዚህ ፊገር ላይ እንደምታዩት ማለት ነው እና ይሄ ስፔክትራዎች የሚፈጠሩት ደግሞ በሞቃታማ ጋዞች ነው በሞቃታማ ጋዞች ስለሚፈጠሩ አተሞቹ ምንድናቸው ፋር አፓርት ናቸው ማለት ነው ስለ ኔልስ ቦህር ይህን ያልካልን አሁን የምንጠቀመውን ደግሞ የአተም ሞዴል እኒያ ዘ ሞዴል ኦፍ ዘአተም ዩዝድ ነው አሁን የምንጠቀመውን የአተም ሞዴል ስቴት የሚያደረገው ማን ነው ሄዘንበርግ ነው ሄዘንበርግን ሁላችንም እናውቀዋለን ባለፈውም ክፍል ተምረናል በ1920 ሄዘንበርግ ስቴት አደረገልን ማለት ነው ሄዘንበርግ ደግሞ በምን እንደምናውቀው እናስተውሳለን የሆነ አንሰርቴኒቲ ፕሪንሲፕልን ስቴት አድርጎልን ነበር ምንድን ነው ፕሪንሲፕል የሆነን ኤሌክትሮን ሊሆን ይችላል ማንኛውም ፓርቲክል ፖዚሽኑን እና ቬሎሲቲውን በተወሰነ ሞመንት ውስጥ ወይም በተወሰነ ጊዜ ውስጥ በአንድ ጊዜ ማለት ነው ልናቅ አንችልም ብለውን ውስቴት ያደረገልን እና በሄዘንበርግ ሞዴል ሴንትራል ኒኩለስ አለ ዚጋ እንደምታዩት ማለት ነው ሴንትራል ኒኩለስ አለ ሴንትራል ኒኩለሱን ደግሞ የከበቡት ኤሌክትሮኖች አሉ እዚጋ በኬሚስትሪ ክሮስ ዲያግራም ብናየው በደንብ ግልጽ ይሆንልናል አሁን እነዚህ ዶቶች የሚያመለክቱት ምንድን ነው ኦርቢቱን ነው ምኑን የኤሌክትሮኖች የሚዞሩበትን ኦርቢት ነው የሚያመለክተን መሀል ላይ ያለው ደግሞ በጥቁር የተከበበው ነጩ ክፍል ኒኩሊያስ ነው ስለዚህ ዘንበርግ ደግሞ በዚህ መልክ ነው ማለት ነው አተምን የገለጸው ዶቴንድ ክሮስ ዲያግራምስ ሪፕሬዘንት ዲስትሪቢሽን ኦፍ ኤሌክትሮንስ ይሄ ዶቴንድ ክሮስ ዲያግራም የኤሌክትሮንን ዲስትሪቢሽን በደንብ ያስረዳናል ኤሌክትሮኖች እንዴት ዲስትሪቢዩት እንደሚሆነው ነገር ግን ስለ ኒውክለስ ውስጥ ላሉ ነገሮች ዲቴል አያስረዳም ለማየት ብንሞክር ኒውክለስ ውስጥ ሁለት ነገሮች አሉ ፕሮቶን እና ኒውትሮን የሚባሉ ነገሮች ፕሮቶን እንደምናውቀው ፖዚቲቭሊ ቻርጅድ ነው ኒውትሮን ደግሞ ምንም አይነት ቻርጅ የለውም ፕሮቶን እና ኒውትሮን ደግሞ በአንድ ላይ ስማቸው ምን ይባላል ኒውክሎንስ ተብለው ይጠራሉ እና በኒውክለስ ውስጥ የሚገኘው ፕሮቶን ምን ለማድረግ ይጠቅመናል የአተሙን ምን አይነት ኤለመንት እንደሆነ ለመረዳት ይጠቅመናል ምክንያቱም የሁሉም ፕሮቶን የሁሉም ኤለመንቶች ፕሮቶን ስለሚለያይ አሁን ለምሳሌ የካርበን ፕሮቶን ነንበር ከናይትሮጂን ፕሮቶን ነንበር ጋር አይገናኝም የካርበን ስድስት ነው ናይትሮጂን ደግሞ ሰባት ነው ስለዚህ ፕሮቶን ኤለመንቶችን ለመለያየት ይጠቅመናል ማለት ነው በተጨማሪ ደግሞ ይሄ ፕሮቶን ራሱ አንቻርጅድ ቢሆንስ አንቻርጅድ ቢሆን የነምበር ኦፍ ፕሮቶኑ ከማን ጋር እኩል ይሆናል ከነምበር ኦፍ ኤሌክትሮኑ ጋር እኩል ይሆናል ማለት ነው በፕሮቶን ነምበራቸው ስለተቀመጡ ነው ፔሪዲክ ላይ ይሄ ካርበን ናይትሮጂን የምንለው ካርበን ስንት ነው ስድስት ፕሮቶን ነው ያለው ናይትሮጂን ደግሞ ሰባት ነው ያለው ፕሮቶን ነምበር ራሱ ሌላ ስሙ ምንድን ነው አቶሚክ ነምበር ነው አቶሚክ ነምበር ከፕሮቶን ጋር እኩል ነው እንደምናውቀው ደግሞ ፔሪዲክ ቴብል ላይ ኤሌመንቶቹ የተደረደሩት በምንድን ነው በአቶሚክ ነንበር ወይም ደግሞ በፕሮቶን ነንበር ኦርደሩን ያገኘው ከፕሮቶን ነው ማለት ነው እና ይሄ አቶሚክ ነንበር ወይም ደግሞ ፕሮቶን ሮ ፕሮቶን በምን ሲምቦል ይወከላል ካፒታል በካፒታል ዜድ ይወከላል ማለት ነው እና የኒውትሮኖች ቁጥር ደግሞ ከፕሮቶኖች ቢያንስ እኩል መሆን አለበት ነገር ግን አንዳንድ ኤሌመንቶች ላይ የኒውትሮን ቁጥር ይበልጣል ከፕሮቶን ቁጥር ማለት ነው እንደውም የተወሰኑ ኤሌመንቶች አሉ የፕሮቶን ነንበራቸው ተመሳሳይ ሆኖ ኒውትሮን ነንበራቸው የሚለያይ እነዛ ምን ይባላሉ አይሶቶፕ ይባላሉ አሁን ለምሳሌ ካርበንም መውሰድ እንችላለን ካርበን ስድስት ፕሮቶን ያለው ቅድም እንዳልነው ስድስት ፕሮቶን ያለው ነገር ግን ኒውትሮኖቹን በሶስት መክፈል ይቻላል ባለ ስድስት ኒውትሮን ካርበን አለ ባለ ሰባት ኒውትሮን ካርበን አለ ባለ ስምንት ኒውትሮን ካርበን አለ ማለት ነው ዲፍረንት ሳር ኮልድ ሶፍ ካርበን የካርበን አይሶቶፖች ይባላሉ አይሶቶፕ ምንድነው ሶፍ ኦፍ ዘሴም ኤሌመንት ዛታ ዲፍረንት ነምበር ኦፍ ኒውትሮንስ ዊካን ዩዝ የኬሚካል ሾርትንድ ቱ ዲስክራይብ አተም ሶፍ ኤሌመንትስ እና ኤሌመንቶችን ደግሞ ዲስክራይብ ለማድረግ ኬሚካል ሾርትንድ እንጠቀማለን ኬሚካል ሲምቦል ማለት ነው አለምሳሌ ለምሳሌ የካርበንን ብናይ ዚጋ ብናይ የካርበንን ካርበን የኬሚካል ሲምቦሉ እዚጋ ይጻፋል ከዛ በሱፐር ስክሪፕት ደግሞ ምን ይጻፋል ማስነንበሩ ይጻፋል በሰብስክሪፕት ደግሞ ማን አለ ነምበር ኦፍ ፕሮቶን ወይም ደግሞ አቶሚክ ነምበር አለ በተጨማሪ ደግሞ ነምበር ኦፍ ማስ ነምበር ማለት ራሱ ምን ማለት ነው ማስ ነምበር ማለት ነምበር ኦፍ ፕሮቶንስ ፕላስ ነምበር ኦፍ ኒውትሮንስ ማለት ነው አሁን ለምሳሌ በካርበን ብናይ ሶስት አይነት ኒውትሮን ያላቸው ካርበኖች እንዳሉ ተነጋግረናል ባለስድስት 6 7 እና ባለ 8 ባለ ብናይ ካርበን ሲጀምር ስድስት ፕሮቶን እንዳሉ እናቃለን ስድስት ሲደመር ነምበር ኦፍ ኒውትሮኑ ደግሞ ስድስት ነው ይዝኛው ስድስት ሲደመር ስድስት ስንት ይሆናል አስራ ሁለት አስራ ሁለት ማስ አለው ይሄኛው ይሄኛው ደግሞ ስድስት ሲደመር ሰባት ይሄ ባለ ሰባቱ ስለሆነ አስራ ሶስት ማስ አለው ይሄኛው ደግሞ ስምንት ስለሆነ አስራ አራት ማስ አለው ማለት ነው ይሄን ነው የሚለ ኤ ዲፊኒሽን ፎር ዘ አቶሚክ ማስ ዩኒት ኢዝ ዛት ኢት ኢዝ ዋን ቴልቭዝ እሺ የአቶሚክ ማስ ዩኒት ፕሪሳይዝ ዲፊኒሽኑ ስናይ ደግሞ የካርበን ቱዌል አንድ አስራ ሁለተኛውን ነው ይለናል አንድ አስራ ሁለተኛ የካርበን ቱዌልቭ ነው በካርበን ቱዌልቭ በምን ላይ ሲሆን በሬስት ላይ ወይም ደግሞ በግራውንድ ስቴት ላይ ሲሆን በቀላሉ ምን ማለት እንችላለን ከ1.6 ስቴሬስቱ ማስቴን ሰብል ኪሎግራም ጋር እኩል ነው ማን አቶሚክ ማስ ዩኒት ማለት ነው ይሄ ኪሎግራም ደግሞ ከማን ጋር እኩል ነው ከፕሮቶን እና ከኒውትሮን ጋር እኩል ነው የፕሮቶን ማስ የፕሮቶኑ ማስ 1.6 ታይም 10 ሬዝ ቱ ማይነስ 27 ኪሎ ግራም ነው የኒውትሮንም እንደዚያው ስለሆነ ዘ ቻርጅ ኤንድ ማስ ኦፍ ኤሌክትሮንስ ኤንድ ፕሮቶንስ የኤሌክትሮን እና የፕሮቶን ቻርጆችን ደግሞ ግንኙነታቸውን እናየው ዊ ኖ ዛት ዘ ቻርጅ ኦን ፕሮቶን ኢዝ ፖዚቲቭ የፕሮቶን ቻርጅ ምን እንደሆነ እናቃለን ፖዚቲቭ የኤሌክትሮን ደግሞ ኔጌቲቭ ነው ዘ ማስ ኦፍ ኤ ኢዝ 1 አቶሚክ ማስ ዩኒት አንድ አቶሚክ ማስ ዩኒት ደግሞ ከአንድ ፕሮቶን ጋር እንደሚያናቃለን በማሱ ስንት ነው 1.6ስቴሬቱ 27 ኪሎግራም ነው ብለናል ስለዚህ ኤሌክትሮንስ ምን ያህል ነው በሚለውም በምናይ ጊዜ ኤሌክትሮን ማለት አንድ 1836 ኛ ፕሮቶን ነው የፕሮቶን አንድ 1836 ነው ማለት ነው ይሄ ነው ግንኙነታቸው ለዛሬ ይህን ያልካልን የተወሰነች ጥያቄ እኒያ ና የዛሬውን ትምህርት እንጨርሳለን እና በሚቀጥለው ደግሞ ስትሮንግ ኒክለር ፎርስ የሚለውን የምና ይሆናል እሺ ወደ ጥያቄው ስንሄድ ቱ ላይንስ ኢን ስፔክትረም ኦፍ የሶዲየም ላምፕ ሀቭ ዌቭሌንግዝ ኦፍ 589 ናኖሜትር ኤንድ ናኖ ናኖሜትር ሁለት የሶዲየም ላምፕ ላይን ስፔክትረሞች ዌቭሌንግ ሌንግዛቸው 589 እና 5896 ናኖሜትር የሆኑ ስፔክትረሞች አሉ እና መጀመሪያ ላይ የጠየቀን ምንድን ነው የነዛን ዌቭ ሌንግዞች ፍሪኬንሲን የጠየቀን የ589 እና የ5896 ናኖሜትርም ማለት ነው ሁለተኛ ላይ ደግሞ ምንድነው የሚጠይቀን ት ኢነርጂ ንጅስ ዱዚስ ትራንዚሽን ኮርስፖንድ ኢንቱ ኤሌክትሮን ቮልትስ ዌቭሊን ዌቭሊንግዞች ትራንዚሽን ምን ያህል ኢነርጂ ንጅ ን ያለው የሚለውን ነው እና የሚለውን ነው ፈልጉ የሚለን እና አስቀምጡ የሚለን በምንድን ነው በኤሌክትሮን ቮልት ነው ማለት ነው ስፒድ ኦፍ ራዴሽን ሪ ታይምስ ቴርሬስቱ ኤት ሜትር ፐርሰከንድ ሰጥቶናል ፕላንክስ ኮንስታንትም ሰጥቶናል አንድ ኤሌክትሮን ቮልት ደግሞ ከ 1 ፖን6 ሬስቱ ማይነስ 0 ጁል ጋር እኩል እንደሚሆንም ለማስታወስ ሞክሯል እሺ ወደ መልሱ ስንሄድ እናንተም በመጀመሪያ ሞክሩትና መልሱን ብታዩ ደስ ይለኛል እኛ ወደ መልሱ እንሄድ የመጀመሪያ ምን ጠይቀ ነው ፍሪኩዌንሲ ነው ነው ስፒድ ኦፍ ራዲየሽን አለን ዌቭ ሌንግ ዛቹ ስለጠየቀን ለየብቻ እንሰራለን ማለት ነው ለመጀመሪያው ስንሰራ ለ589 ታይምስ ቴንሬስቱ ማይነስ ቱ ሜትሩ ናኖ ስለሆነ ቴንሬስቱ ማይነስ ናይን ነው ስፒድ ኦፍ ራዴሽኑ ትሪ ቴር ሬስቱ ኤት ነው ሲካፈል ለ589 ታምስቴ ሬስቱ ማ ስንት ይመጣል 5 0 ታይምስቴ ሬስቱ ፎቲ ርትዝ ይመጣል ይህን ያልነው ፍሪኬንሲ የመጀመሪያው ማለት ነው የሁለተኛው ዌቭሊንግስ ደግሞ እንደአሁኑ ሰርተን ስንት ይመጣል 0ኤ ኤ ታምስቴ ሬስቱ ፎርቲ ርትዝ ይመጣል በጣም ለመስራት ቀላል ነው ፍሪንሲ ስፒድ ኦፍ ባይ ዲ ቭሌንግዝ መሆኑን ብቻ ማስተዋል ነው የሚጠበቅብን ሌላ ሁሉ ጊቭን ስለሆነ ማለት ነው ወደቢ ስንሄድ ደግሞ ጤቅ ነው ኢነርጂ ቸንጅ እንት ነው በምን በኤሌክትሮን ቮልት ፕላንክስ ኮንስታንት ላም ፍሪንሲዎችን አግኝተናል የሁለቱንም ስለዚህ ስንሰራ እንዴት ነው ኢነርጂ ቼንጅ ማለት ነው ብለናል በኔልስ ቡህር ሽን መሰረት ኢነርጂ ቼንጅ ወይም ደግሞ ኢዋ ማይነስ ኢቱ ወይም ደግሞ ሃየር ኢነርጂ ስቴት ማነስ ር ነርጂ ስቴት ልስቱ ፕላንክስ ኮንስታንት ይምስ ፍሪንሲ ነው ብለናል ቅድም ስለዚህ በእሷ ኩዌሽን መሰረት ኢነርጂ ቼንጂን ለማግኘት ፕላንክስ ኮንስታንትና ፍሪኮንሲን አባስተን ለየብቻ ሰርተን ማግኘት እንችላለን ፕላንክስ ኮንስታንቱና ፍሪንሲን የመጀመሪያ ን ለምሳሌ ስንሰራ ስንት ይመጣል ፖን ታይስ ሬስቱ ነስ 0 ጁል ይመጣል ይሄን ደግሞ በምን አስቀምጡ ልሆናል በኤሌክትሮን ቮልት ነው አስቀምጡ ያለን ስለዚህ አንድ ኤሌክትሮን ቮልት ከዋን 16 ሲክስ 10 ማይነስ ጁል ጋር እኩል ከሆነ ማይነስ ጁል ከስንት ኤሌክትሮን ጋር ይሆናል ብለን ክሪስ ክሮስ ነው ከዛ በቀላሉ ማግኘት እንችላለን ማለት ነው ስንት ይመጣል ለምትረሻው መልስ 2.109 ኤሌክትሮን ቮልት የሁለተኛውንም እንደዚሁ ነው መንሰራው ማይነስ 9 ሜትር መጥቷል ማይነስ ናይን ሜትር ያለው ዌቭ ሌንግዝ ነው ፍሪኩዌንሲው 0 ታይም ሴሬስ ቱ ስለዚህ እሱን ከፕላንክስ ኮንስታንት ጋር ስናባዛው ስንት ይመጣል 3.375 ጁል ይመጣል ወደ ኤሌክትሮን ቮልት ስንቀይረው አሁን በነገርኳችሁ ሜትድ ስንት ይመጣል 2.108 ኤሌክትሮን ቮልት ይመጣል ማለት ነው ስለዚህ ይሄ ነው ለዛሬ የነበረን ቆይታ እንደተመቻችሁ ተስፋ አድርጋለሁ ከተመቻችሁ ላይክ ማድረግ እንዳትረሱ ሌላው ቢቀር ላይክ ማድረግ እንዳትረሱ እና በተጨማሪ ደግሞ ያልተመቻችሁ ነገር እንዲስተካከል የምትፈልጉት ነገር ውስጣችሁን የሚሰማችሁ ነገር ወይም ደግሞ የረበሻችሁን ነገር ካለ ኮሜንት ላይ አስቀምጡልኝ አነባዋለሁ